በኢትዮጵያ የተከሰቱ ያሉትን ተፈጥሯዊና ሰው ሰራሽ አደጋዎች ግምት ውስጥ በማስገባት ለአካል ጉዳተኞች የተሻለ የማህበራዊ ጥበቃ ሊደረግላቸው ይገባል ተባለ። ይህ የተባለው የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር በጉዳዩ ላይ ማህበራዊ ጥበቃ ችሮታ ወይስ ግዴታ በሚል ርዕስ ባዘጋጀው ምክክር አውደ ጥናት ላይ ነው። አውደ ጥናቱ የተካሄደው የኢፌድሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ዴታ አቶ ቶማስ ኩዊ የሕግ ባለሙያዎችና የዘርፉ ባለሙያዎች በተገኙበት ነው። አካል ጉዳተኞች ላይ የሚደርሰውን አድሎና መገለል እንዲቀር መንግስት ከሚመለከታቸው አካላት ጋር በጋራ በመሆን ግንዛቤ ከመስጠት ጀምሮ የተለያዩ ስራዎች መስራታቸውን ያስታወሱት አቶ ቶማስ በተሰራው ስራ ከአመለካከት ጀምሮ የተለያዩ ውጤቶች መገኘታቸውን ገልጸዋል። ጊዜው የአካል ጉዳተኞች ሰብአዊና ዲሞክራሲያዊ መብት ክብርና ማህበራዊ ጤንነት ለማስጠበቅ ከመቼውም የበለጠ የጋራ ጥረት የሚደረግበት መሆኑን ሁላችን እንገነዘባለን። በዚህም የጋራ ጥረት ውስጥ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ መንግስት ድርሻውን የወጣበት የፖለቲካ ቁርጠኝነት ያሳየበት ጊዜ ከመሆኑም በላይ የአካል ጉዳተኞችን ችግር በዘላቂነት ለመፍታት የሚያስችሉ እርምጃዎች ተወስደዋል። ችግሮችን ለማቃለል በተደረገው ጥረት ውጤት የተገኘባቸው አያሌ መልካም ጅምሮች መኖራቸው ማስተዋል ተችሏል። የማህበራዊ ጥበቃ በተለያየ መንገድ እንደሚተረጎም የተናገሩት የመነጫ ጽሑፍ አቅራቢው የአደጋ ስጋት ስራ አመራር ኮሚሽን የሕግ ባለሙያ አቶ አህመድ አብዱ ስጋትን ከመቀነስ የደህንነት ጥበቃ የማድረግ ኢኮኖሚን ከማሳደግና በይበልጥ ደግሞ የሰብአዊ ጥቅምን ከማስከበር አንጻር የማህበራዊ ጥበቃ ማድረግ ጠቀሜታውን አስረድተዋል። መራምና ዋነኛው የሰብአዊ መብት ጥበቃን ለማረጋገጥ ነው። የምንድነው ማለት ሶሻል ሴኩሪቲ ወይ ማህበራዊ ዋስትና አንዱ በሰብአዊ መብት ኢንስትሩመንት ወይ በሰብአዊ መብት ህጎቻችን ውስጥ የተካተተ የመብት ጉዳይ ነው። ስለዚህ ይሄንን ሶሻል ፕሮቴክሽንን ሪያላይዝ አደረግን ማለት ማህበራዊ ዋስትና አንዱ የሰብአዊ መብት የሆነውን ክፍል ማለት ነው ሪያላይዝ አደረግን ማለት ነው። ስለዚህ ሶሻል ፕሮቴክሽን የሚያስፈልገን ሰብአዊ መብትን ለማረጋገጥ ነው። የሶሻል እና ኢኮኖሚክ ኔሴሲቲም ስለሆነ ነው። ኢኮኖሚው የሚፈልገው ነው፣ ሶሳይቲ የሚፈልገው ነው። እንደራቸው ነገሮች አሉ። ሶሻል ፕሮቴክሽን የሚፈልጉ ነገሮች ምን ምን ናቸው የሚለው ዘርዝሯቸዋል። ከነዚህ ውስጥ አንዱ ዲሴብሊቲ መሆኑ በግልጽ ያስቀመጠው ነው። የማህበራዊ ጥበቃ እንደየሀገራት የኢኮኖሚ አቅም የሚወሰን ቢሆንም በኢትዮጵያ ጉዳዩን በተጠያቂነትና በተሻለ ኃላፊነት የሚያስፈጽም አካል ሊኖር እንደሚገባም ተናግረዋል። ለዚህም የኢፌድሪ ብሔራዊ ማህበራዊ ጥበቃ ፖሊሲ የወጣው በተፈጥሮና ሰው ሰራሽ አደጋዎች ሳቢያም በልዩነት በኢኮኖሚ እንዲሁም በልዩ ፍላጎት የማህበራዊ ችግር ተጋላጭ የሆኑ ሰዎችን ለመደገፍና ለመርዳት መሆኑን ያስታወሱት አቶ ቶማስ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበርም ያሉትን ችግሮች በመለየት ብሎም የመፍትሄ አቅጣጫዎችን በመጠቆም የተሻለ ለውጥ እንደሚያመጣ ይጠበቃል ብለዋል። ማቋያ የአካል ጉዳተኞችን ጉዳይ ከፍ ባለ የባለቤትነት ደረጃ የሚፈጽምና የሚያስፈጽም አካል በፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስቴር ውስጥ እንዲደራጅና ኃላፊነቱ እንዲወጣ መደረጉ ትልቅ እምርታ ሲሆን ወሳኝ ድርሻ እንደሚያበረከት ይታመናል። አሁንም ደግሞ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር መሰረታውን አበስሮ ወደ ስራ መግባቱ ለአካል ጉዳተኞች መብትና ጥቅም መከበርና ለፖሊሲው ተፈጻሚነት አይነተኛ አቅም እንደሚሆን ከአጀማመሩ ለመረዳት ይቻላል። የአካል ጉዳተኞች ማህበር በማህበራዊ ጥበቃ ዙሪያ ያላቸው ሚና ምን መሆን አለበት የሚለው ላይና ሌሎች ተያያዥ ጉዳዮችም በመድረኩ ተነስተዋል።